እርሶ እዚህ ከንቲባ ሆነው ከተሾሙ 3 ዓመት ሆኖታል በሐዋሳ ታሪክ ደግሞ 3 ዓመት እንደዚህ እንደርሶ የቆየ አካል ብዙም ያለ አይመስለኝም እኔ እንኳን በማቀው ስለዚህ የዚህ ከተማ ነዋሪዎች ደግሞ ምንም እዚህ ከተማ ላይ ከተሰሩት ስራዎች ሊጠቀሱ የሚችሉት ወይም እርሳቸው ራሳቸው በማህበራዊ ገጻቸው ላይ የሚያጎሏቸው የታቦር ተራራ የመንገድ ዳር ማስዋብና የዋሳ በር መግቢያ ብቻ ናቸው ብለው ይወቅሳሉ ብቻ ናቸው ካልሆኑ ተጨማሪዎቹን ይንገሩ አይደሉም እነዚህን ብዙ ጊዜ ማነሳቸው የከተማችን ብራንድ ስለሆኑ የከተማችን ፕሮሞሽን ላይ በጣም ጥቅም አላቸው ግራንድ ፕሮጀክት ብለን እናስባቸው ናቸው ብዬ ስለማስብ እንጂ መሰረታዊ የሆኑ ከዚህ በፊት የተለመዱ ስራዎች በጣም እየተሰሩ ነው ያሉት። መሰረተ ልማቶችን በተመለከተ የማህበራዊ ተቋማት ግንባታዎችን ማስመረቅን በተመለከተ ከተማ አስተዳደሩ የሚሰራቸው በጣም ብዙ ስራዎች እየተሰሩ ነው ያሉት። ሐዋሳን ውብ ጽዱ ማድረጉን ስራዎችን በተመለከተ በየአካባቢው ብዙ ስራዎችን እየሰራን ያለ ነው። ትልቅ መንገዶችን መክፈት፣ የሐዋሳን ፕላን ማስጠበቅ፣ በፕላን መሰረት የሚነሱ ሰዎችን ወደ ሌላ ወድ ወስዶ ማስፈር፣ መንገድ መክፈት በጣም ብዙ ስራዎች ተሰርተዋል። እነዚህ ኖርማል ስራዎች ናቸው። ሐዋሳን ብራንድ ሊያደርጉ ከፍ ሊያደርጉ የሚችሉ ስራዎች ናቸው ብዬ ስለማስብ እንደዛ እናነሳለን እንጂ በርካታ ስራዎች ሰርተናል። ለምሳሌ የትምህርት ተቋማት ብቻ ብንመለከት ሌላው ቀርቶ እኔ ከመጣው ወዲህ ከ10 በላይ ተቋማትን አስመርቀናል። በጣም ማስፋፋዎችን በጣም ጥሩ የሆኑ ህንጻዎችን ግራውንድ ፕላስ 3 በዚህ አመትም ያስመርቀናቸው ጨምሮ ከ10 በላይ አስመርቀናል። የፊቲ ተቋማትን የፍርድ ቤት ተቋማትን በተመለከተ ቱላ ክፍለ ከተማ ውስጥ በጣም ዘመናዊ፣ ታቦር ክፍለ ከተማ ውስጥ ዘመናዊ አሁን ደግሞ የወጣት አጥፊዎችና የህፃናት በጣም ዘመናዊ ቴክኖሎጂ የተደገፉ ስራዎችን ብዙ ቦታ አስመርቀናል። የአስተዳደር ህንጻዎችን ሰርተን አስመርቀን ለትውልድ እንዲደርስ አድርገናል። በጣም ዘመናዊ የሆኑ የመብራት ዝርጋታ ስራዎችን ሰርተናል። ለምሳሌ ሃይዌይ መጥታችሁ ስትመጡ አይታችሁ እንደሆነ ከጥቁር ውሃ እስከ ሞኖፖሊ ወይም መውጫ ዝም ብሎ ባዶ ቦታ ነው የነበረው። አስፋልት ነበረው፣ መሀሉ አለማም፣ ግሪን አለሆንም፣ ሐዋሳ የሚመስል አልነበረም፣ መብራት ዳርና ዳር አልነበረውም። በጣም ረጅም መንገድ መብራት ሰርተን አካባቢን ውብ አድርገን አስፋልት ከዚህ በፊት ተቋርጦ የነበሩትን አስፋልቶችን ጨርሰናል። በየአካባቢ የነበሩ የተበጣጠሱ ነገሮችን አርመናል። አዳዲስ አስፋልቶችን ማስጀምረናል። ስለዚህ እነዛን ማነሳው የተወሰኑ ለከተማችን ብራንዲንግ የሚጠቅሙ ከተማም በጣም የሚጠብቃቸው እርምጃ ሲወሰድ ለምሳሌ በጣም ስማርት የሆኑ ወክዌዎችን ማነሳበት ምክንያት ለምሳሌ እነዛን ስናፈርስ ያንን ቦታ ውብ ለማድረግ ስናስብ ብዙ ሰው አላመነም። በኋላ ነው ያምን የመጣው። እነዚህን ስናካ የነበረው በልዩነት ለማልማት በልዩነት ስማርት ለማድረግ ሰው ወክ የሚያደርግበት ቦታ ያስፈልጋል፣ ሳይክል የሚያደርግበት ቦታ ያስፈልጋል፣ ወጥቶ የሚቀመጥበት ቦታ ያስፈልጋል። ለምሳሌ መናሪያ አካባቢ ከሼል እስከ ሳውዝ ስታር ከሄዳችሁ መንገዱ ከዛ በፊት ተያይዞ ነበር በህገወጥ ግንባታዎች በብዙ አመታት ብዙ ሆቴሎች ብዙ ነገሮችን ሰርተው ይጠቀሙበት ነበር። ግን ፕላናችን የሚለው የፓብሊክ ስፔስ ነው። እነዛን አስተካክለን በጣም ውብ ሆነ ስታንዳርድ ያ ሸክላኛ ካጀመርን በኋላ ነው ኢትዮጵያ ውስጥ ተስፋፋው። ከዛ ፊት ያልነበረ ያ ስታንዳርድ ልጅ ከተሞች አሁን ለምደውታል። አቶ ተያከብ ሰርተናል። በዚህ ሁኔታ ብቻ 7.9 ሄክታር ፍሪ አድርገናል ከተማ ውስጥ ብቻ። ስለዚህ በርካታ ስራዎች ተሰርቷል በሁሉም ዘርፍ። በተለይ የታቦር ተራራን በተመለከተና የዚህ የመግቢያ በሩን በተመለከተ በጣም እርሶ ራስዎት በተደጋጋሚ አጉልተው እዛ ላይ ያስቀምጡታልና አንዱ እና ተራው እንትን እዛ ጋር የሚቀርብ ቦታ አንዱ ትችት የፎቶ ፖለቲካ ይወዳሉ የሚል እሱ እንደተጠበቀ ሆኖ ግን 3 መሰረታዊ ቁም ነገሮችን ከዚያ ላይ አግኝቻለሁ። አንዱ አንገብጋቢ ያልሆኑና የህዝቡን የኑሮ ውድነት ጥያቄ ለመመለስ እነዚህ ፕሮጀክቶች ምንም ፋይዳ የላቸውም። አሁን የዋሳ ነዋሪ ህዝብ መሰረታዊ ችግር የህዝቡን የኑሮ ውድነት ጥያቄ መመለስ ነው ከሚል አኳያ፣ ሁለተኛው እጅግ በተጋነነ ዋጋ ነው የተሰሩት። ለምሳሌ ተብሎ የሚነሳው የመግቢያ በሩ 90 ሚሊዮን ብር ያወጣሉ፣ በ90 ሚሊዮን ብር ነው ሂሳብ የተወራረደው። ሶስተኛው ሁሉም ፕሮጀክቶች እንዴት ነው በአንድ የስራ ተቋራጭ ብቻ ሊሰሩ የቻሉበት ምክንያት? ምን አይነት አጋጣሚ እና እድል ቢፈጠር ነው አንድ የስራ ተቋራጭ 3 ፕሮጀክቶች ይዞ እንትን የሚለው? ለከተማችን ትልቅ ትርጉም አላቸው ብዬ ማስባቸው እኔ ከመጣ ወዲህ የተሰሩ ግራንድ ፕሮጀክቶች ውስጥ አንዱ ታቦር ተራራ ነው። ታቦር ተራራን በተመለከተ ተራራው ለከተማችን ግርማ ሞገስ ነው። በደንብ እናንተም ታውቃላችሁ። ለቱሪዝም አድርገን ተጠቅመን አናውቅም። ብዙ ሰዎች የሚነጠቁበት ጫካ የነበረበት ዝም ብሎ ነው የነበረው። ይህን ተራራ በሚገባ አልምተን መጠቀም ካልቻል ከተማው ቅድም የምንለው ገቢ ማግኘት፣ ከተማን ማሳደግ፣
توریزم مأکل نبند لی توریزم سایت هچی اسفل گونه یا توریزم درشش هچی اسفل گونه لباس است یا توریزم درشش هچ بزوم المات هلب باچه ترار هچ اچن و هچ اچن برام متکامل لب که هچ اندی وسر نچولیم دوچ بزوم کتامو چه نی برام بیتکامل لمس هلی کپ تاون ترار هچ اچن دنیا مو بیالون ترار هچ برام مال بیتکامل توریستی هنی سیو تصویر دو بیچه میکافلو لکتامو جبینو لیلا دزاین سر هچ نیسرال لبزوم تاسیس رد دلی فترال سلزیم دنیا رگنو هولت شاس راسوس تلای Waterfront Development Plan بلند سران. Water Development Plan مالت که تو کرواس که تابور ترار درسیالون، وهادارون، زاکی مگیم اجام رو اسکه تابور ترارالون، آلمتن، اتروزی مدرن شمارگ. دیهین سرتان سنجاردز، هواست چنین چیکوبیونه چک تماطونه لج. اتروزی مدرن، بتمرت چک تماطونه لج. کتیم کتما بله. دیهین سناسب یک کتمان آگمایی. لمسالی دیهین گراند پروژه، باتلیک بر نمیسر رو، باتلیک آگم نمیسر رو. کتمان بیچونه چل. آن هفت ما فلای لگر لب. ولت تا دمو بفیز فیز مال مات لبن بل ناسه بفیز ناسه آن دنیا تابور ترارن مت کمال لبن تابور ترارن آهن فیز وانی جمع رنن سیون بدام برای کشواگانی تی جمع راو نیه نیکلت گانی نیم مسلینه فیز وانو هایکینگ نو بدام زمان آبی هونه هایکینگ ولی سالو تاچ مزنا یا چالو تی سرنو دمو کلایالوت فیز تو سیون دمو بزوس راو چی سرال آهن فیز تو ایزن نیزالن بازیامت سلزی هفت ما مفلاه لگه تلایو گوده چیم مفلاه گه نیسرال اینجا و تگان مال بیالاس تابورن برای متکامی چلان. ولت تیج سرای دل راسوی فترال. ل جویونه لکتامو. ل مثالی آن دیشی سو وقت طبیعی و هنی. تابور یه تابور ترارا کتگارن نوچیگا یا کل تنه سر داد. نگرگن پرایوریتی ک پرایوریتی گارنو یه تیازو. پرایوریتی آلو. دم مسیل یادوتن ملسه با کیسلونه کتگارن نوچیگار بررونو. پروژه میانو نزدی پروژتوش گهی ماسکینی تیشلالو لوتاسی سرال دیم افترشلالو لیلا اینفستمنت کازی بولا اندو من دنیا کوکونو بازیامت آهن سراوسی جمر یه هواساوسی اولو پابلیک پارک کوچی نمیاستادر انترپرایز اکوکمانل یه انترپرایز نزدی نیاستادر سرال دلی فترال لوتاسوش لیلوچن میسرال کازی بولا کتماس ایچگرم با فیز راسوی آلمان اندگانا لیلا هفت مام تختیله تابوتره سرزی مگیمای جمر نو هواسا مگیمای چینو سو ودند کتماسی گفا یک کتمن گناه که می‌گویم وقتی تعلب بود، لکه کتمن چین برند نو، کتمن چین اینفستمنت، توریزمی میانه کار کنن، زاکه ویت لیک پارک کردن، میلیم پارک، میلیم پارک، زمین بلوغ چه چاکانونی کویو، چاکان تا من نگم. سلزی من در نیاسب نم، به فیز وان، زاکه ویلون، کلیر نارک، گوب نارک، وهادار رو سو چنین ناس نست زاکه ویلوتن، متومیتر لیلوتن، وهادار با فرزون هونو. و منو مهونی هلبت سو وقت مارگ هلبت سمت این یه گاتورستو گانه زاور دو یه توریزم رجع مانی تلبت به هلایی کاچی مغزات هلبت یه توریزم پروموشنی زمای تلبت بزرگ ورتهایزمن تو چالو سعی چقدر سلواسا آواسا اونه تو می توریزم که تمام دنیش کنن کبر رو مانی تیچره یه نناسب فیز وانی سونه سر فیز تو دمو پارک هلی چیزات لیک پارک میلیون پارک می بال یال تسر بودن سوم بدن بارگن دنبال سو اسکه لیوی ممتازی اسکه هایل ممتاز چرا به سیکل بیچه سیکل وانگر بین سر وسط دمای توسعه نگرانی چی بناسب کنم سرگه تا این پروگرامو چی مکه این چلان تزی زکه بیالو تو لگهی منچی مونی چلان آهن اون کام بالو گوچو بی توش نکایت اون دهونه که لیون نک گوچو تلکو وچی اتاق وو بیالو تو چه ولی با کتابو تصویر دلی فترال آهن امیسو زای سرانیالو امیسو واقعو بزن نگرانی چنچ امبرن نوس که زدن میلی نکدن اسکه زدن یه درس آهن بالو نیتا آقای تای پروژکت هچونم یا کاتن؟ یا کاتن وگرنه اتروالله بزنن کارو چالو تکنولوژی آلله سکریتی کامیرا و چالو این بازی اسکه زدن آمیلی چرسه چلال بیال سن نورای درسه انجی زدن آمیلی نه چرسه اسکه اونو مال درسه میذن گن آند یه سرعت قارچ این نمیاد که کل پروژکت لیوس دیامی چل بتن ادل کی تامت؟ من دنو پروژکت هچی سنورن به گذشته رتانم. من نواده تو. سلزی کدومی اوتا یه تابور پروژکت نم. تابور پروژکت اوتان بزرگ دیزاین و چین ماست که تنها برابر بزرگ استکول رو چین ماست هفته نه برابر. کاش نه ولی مود سوست من امن ورود تن کوچی تال سای سر سر سایی گذا. دیه نکویی او برابر. آیین نه که زابو حالا ود سراغ گذا. زگیجیت مار رگه. که زابو حالا هنیاو چرا تیو تال. گویی چرا تانی تیپی آلاء نمی‌وتوه؟ این تلیک پروژت سلوهانه. بگذار تانی می‌وتوه. بذار تو دادریا گنیا. سلزی بذی زوریا ماتر. بگذار تامی این مالات که کللو تلیک اسرائیل فیوچمگار یونه مگورابت درجه درسی می‌مسل نگرم یستو آلاء نه. لمساله آن سایر لاین پروژتی آگنیا کال ازیو کاری سورسر که گیزی ما کویا به تمساسای متشارتیم می‌چلبت یا سرار سرعت هلوای.
እውነት ነው ወደፊት ማስብ ያለብን ይመስለኛል። ከዚህ በፊት የነበረው ግን ግል ጨረታ ታወጣለ ኮንትራክተሩ ጨረታውን አሸንፎ ከመጣ ምንም ክለክል እንትን አልነበረው። እኛውን በቅርቡ እሱን ብቻ ሳይሆን እዚህ ሀገር ላይ ተለመደው አንድ ሰው ሲያወሩም ስለምን ሰማ እንደዚህ አይነት ትልልቅ ግዙፍ የንግድ ስራ ላይ ያሉ እንጨምሮ የስራ ተቋራጮች አንድ አንድ ጊዜ እንደውም ከዋጋ በታች ከስራውም ሲሳተፉና ያለን ዝም ብሎ በእንደዚህ አይነት ዘርፍ የተሰማሩ የቅርብ ሰዎች ምን ይሰማሉና አይቺኛዋን አንድ ግሪን ለመትከል ነው እዛ ከተማ ላይ ምናምን የሚባል ነገር አለና በአንዱ ከተገባ ቀጥሎ አመጣዋለሁ የሚል አስተሳሰብ እዚህ ሀገር ላይ አለ። ስለዚህ በታቦር የገባ ሰውዬ ከዚህ በኋላም ላይወጣ እኮ ነው ወደሚል ስጋት ሰውን ቢወስድ ምንም ጥርጥር የለውም። ይሄንንም ያሸንፋል ወደፊትም እንደሚያሸንፍ እርግጠኛ ሆኖም እየተንቀሳቀሰም ሊሆን ይችላል። በዚያ ደረጃ ነው የከተማው ማህበረሰብ ይያወራ ያለው ነው ምሉት። ሰው ያነሳልከለም ምንድነው በኔ በኩል ያለው የተለየ ይሄ ኮንትራክተር ሁለቱን ፕሮጀክት እንዲያገኝ የተደረገለት ነገር የለም። በግዝ ጨረታ ወጥተው ተወዳድረው አሸንፎ ነው የመጣው። ግን ሁለት ፕሮጀክት አታሸንፍ የሚልም የሚከለክለው እንትን የለም። ግን እኛ አሁን ዝም ብለን እነሱ ብቻ ሳይሆን ሌሎች ፕሮጀክት ሰራተኞች ሰዎችንም እናያለን። ምንድነው አሁን ክራይቴሪያ ልናስቀምጥ ያሰብ ነው ወደፊትም ስናስብ ለምሳሌ የሚከለክል ሳይሆን ለምሳሌ መጀመሪያ የወሰደውን ፕሮጀክት በሚገባ ሳያጠናቀቅ አጠናቆ የፈጸመ እንደዚህ አይነት ደግሞ ሌላ ከዚህ በፊት የነበረው ከስራ ከማበላሸት ከምን ጋር ዲስፕሊን ችግር የለበት እንደዚህ አይነት ኤሌመንቶችን መጨመር አለብን የሚለውን ከዚህ ከኛ ጋር ከሚሰሩ ከፍ ካሉ ተቋማትም ጋር ከኛ ኮንስትራክሽን ባለስልጣንም ጋርም እያሰብን ያለ ነው። ግን ከዚህ በፊት የነበረው እንደዚህ አይነት ነገሮች ሪስትሪክት የሚያደርግ ነገር የለም። ያኛውን በተቀመጠለት ጊዜ ጨርሷል የጌቱን። የቀረን ምንድነው የታቦር ተራራ ነው። ታቦር ተራራ ትንሽ ጌቱ አልቋል እንዴ? ቀደም ሲል ሂሳቡም ገና ነው አልተሰራም ብለው ነበርና አጠቃላይ የዛ አካል አይደለም አጥሩ ምናምን እነዛ ጎጆቹ እሱን ፌስቱ ያረገ የሚቀጥላቸው ናቸው። ኦሬዲ አሁን ይባለው የተወሰኑ ትንሽ ነገሮች የሚቀሩት ርክክብና ትንሽ ነገሮች የሚቀሩት ካልሆነ አብዛኛው ነገር ኦሬዲ ፊዚካሊ ይዛ አለ። የሚቀረን አሁን ፌስቱ አድርገን ምንሰራቸው የመዝናኛ የምናምን የምናምን የያዝናቸው እነዚህ ናቸው ምንሰራቸው። ስለዚህ የታቦርን በተመለከተ የቁፋሮ አንዳንድ የኤክስኪዩቲቭ ስራዎች በጣም ከባድ ስለሆኑ ትንሽ ጊዜ ኤክስቴንሽን ተሰጥቶታል በአማካሪው። በነገራችን ላይ እነዚህ ፕሮጀክቶች የሚሰሩት በእኛ ኮንስትራክሽን ባለስልጣን ብቻ ሳይሆን አማካሪ እንቀጥራለን። የተሻሉ አማካሪዎችን ቀጥረን እነሱ ናቸው ገብረን የሚያደርጋቸው ትንሽ ከእኛም ከፍ ይላል ብለን ስለምናስብ። ስለዚህ ወደፊት ግን ይሄድ መታሰብ አለበት። ሁሉንም የተወሰነ አካል ብቻ ጠቅልሎ መውሰድ የለበትም ብዬ አስባለሁ። እኔም ግን እስካሁን ባለው የፈለገ አካል አጣርተው ማየት ይችላል። በህግና በስርዓት መሰረት ብቻ የተክዷል የሚል አመራሮችን በዘመርቷል የሚል ግንጋማ ነው ያለኝ እኔ። እሺ፣ ምን ይሄ ነገር ከክልሉ ጋር ምናምን እንዲህ የፈጠረው ልዩነት መጎራበት አለ? የተለየ ያለ አይመስለኝም። ቀደም ሲል ከነዚህ ፕሮጀክቶች ውጪ በርካታ ስራዎች ሰርተናል፣ ግን የዕለት ተዕለት ስራ ናቸው ብለው ነበርና ለምሳሌ አንዱ የሚነሳው የመሰረተ ልማት ግንባታ አንዱን ጠቅሰውልኛል። ግን እነዚህ የመሰረተ ልማት ግንባታዎች የጥራታቸው ጉዳይ ለምሳሌ ፍሳሽ ማስወገጃ የሌላቸው ድሬኔጆች የሌላቸው መሰረተ ልማት በመሆናቸው አሁን ጎርፍ የሐዋሳ መገለጫ እየሆነ ነው። ሰሞኑንም ሰው እንደወሰደ ሰምተናል። ከዚያ ባሻገር ቀደም ሲል እርስዎ በነበሩበት መድረክ ምናልባትም የብልጽግና የማዕከላዊ ኮሚቴ ስብሰባ ማግስት ይመስለኛል በነበራችሁ የህዝብ መድረክ ላይ በተለይ ከቆሻሻ ጋር ተያይዞ ከውበቷ የቱሪዝም ከተማ ልታደርጓት ከሆነ እኚህ ክሊኒንግ ሀውሶች አሉ መሰለኝ በየመንገዱ ላይ እና ተመልካች አጥተው ከዚያ አካባቢያቸው ላይ ሌላ የቆሻሻና የሽታ እንትን ይፈጥራሉ። ከዚያ ባሻገር ሐዋሳ ከተማ ይህን የሚያህል የነ ሊዝበን ተሞክሮን እየወሰደች በአህያ ጋሪ ቆሻሻ ሲመላለስ ሊታይባት የሚገባ ከተማ ልትሆን አይገባም በሚልም ይነሳልና ከዚህ ከጎርፍና ከቆሻሻ አወጋገር ጋር አንድ ነገር ይበሉኝ። ጥሩ ጥያቄ ነው። የሐዋሳችን አንድ ብራንድ ውብ መሰረተ ልማቶቿም በአንጻራዊም ቢሆን ከሌሎች ከተሞች የተሻለች ከተማ ነች ተብሎ ነው የሚታሰበው።
ያሳኒ ጎርፍ ችግርና የተወሰኑ ጥራት መሰረተ ልማቶችን ችግር ብንወስድ አሁን የተፈጠሩ አይደሉም። ያባሳኒ ጎርፍ ችግር ካየ በጣም ወደ ዓለም ይት ይችላል። በርካታ መታተን ያስቆጠሩ ችግሮች ናቸው። የጎርፍ ማስወገጃ ቦዮችን ብንወስድ አሁን የተሰሩ መሰረተ ልማቶች ብቻ ሳይሆን ከዚህ በፊት የተሰሩ የቆዩ መሰረተ ልማቶች የድሬኔጅ ሲስተሙ ያልተናበበ በመሆኑ አንዳንድ ቦታ ችግር ያስከትላል። እኛ ከመጣን ወዲህ ግን እያደረግን ያለ ነው በረጅም ጊዜ የሚፈቱ ችግሮችን በመለየት በአጭር ጊዜ የሚፈቱን በመለየት እየሰራን ያለ ነው። በረጅም ጊዜ የሚፈቱት ድሬኔጅ ላይኑ በሚገባ አጥንቶ መስመር አዘጋጅቶ እታች ደግሞ ውሃ መሄድበት አርቲፊሻል ዌትላንዶች መዘጋጀት አለባቸው። እንደምታየው አሁን አብዛኛው ጎርፍ ወደ ሀይቁ ነው የሚሄደው፣ ቀጥታ ምንም ሳይጠራ ወደ ሀይቅ ነው የሚገባው። ስለዚህ ይሄ መከሰት የለበትም በሚል ለምሳሌ ወተር ፍሮንት ዴቨሎፕመንት ፕላናችን ላይ ባጀት በማጣታችን እንጂ ያልጀመርነው በዚህ ዓመት 1 ኪሎ ሜትር እንጀምራለን። አርቲፊሻል ዌትላንዶች ይሰራሉ፣ ውሃ ጠርተው ወደ ሀይቁ ያስተላልፉ፣ ሳይጠራ ውሃ ዝም ብሎ ወደ ሀይቁ ነው እየገባ ያለው። ስለዚህ እነዚህ ሎንግ ራን እንትኖቻችን ናቸው። አሁን በዚህ ዓመት 2 እንሰራለን ብለን 1 ኪሎ ሜትር ለመስራት እንትን ይቅደ ይዘናል። ሌላው ግን አርጀንት የሆኑ ቦታዎችን ለይተን መስራት አለብን ብለን አሰብን። ለምሳሌ በዚህ 3 ዓመት ብቻ 90 ኪሎ ሜትር በላይ ቦዮችን ሰርተናል። ጎርፍ መወሰጃ ቦዮችን፣ ትልቅ ቦዮችን ሰርተናል፣ ትንሾችን ሰርተናል። ለምሳሌ ከሀዋሳ ውስጥ ዞዞር ብላ አይተህ እንደሆነ ኩልስቶኖቻችን ከዚህ በፊት እንደዛ ስላልታሰቡ ብዙ የድሬኔጅ ምናምን አልተሰራላቸው። እነዚህን አሁን እየሰራን ያለ ነው። ትልቅ መንገዶችን ለይተን ትልቅ ቦዮችን ወይም ጎርፍ መወሰጃ መንገዶችን እየሰራን ያለ ነው። እነዚህ ማስተንፈሻ የሚሆኑ ለምሳሌ ዳቱ አካባቢ በጣም ይቸገር ነበር። መውጫ አካባቢ ትልቅ ቦዮችን 2 ሰርተናል፣ 2 ድሬኔጅ ላይኖችን። ደቡብ እዚህ የሚባል 01 አካባቢ ወደ አዲስ አበባ መውጫ አካባቢ እየሰራን ያለ ነው። አሁንም ሌሎች አካባቢዎችም እንዲህ አልፈን ዋና ዋና መሰረታዊ ነገሮችን እያስተካከልን ያለ ነው። ስለዚህ እውነት ነው፣ ዝናብ ሲዘንብና ከአቅሙ በላይ ሲሆን ጎርፍ ይነሳል። ሀዋሳ ውስጥ ከተማ አስተዳደሩ ግን ይችላል በሚገባ የማስተካከልን ስራ በረጅም እቅድ የሚፈቱትን በረጅም እቅድ፣ በአጭር የሚፈቱትን ደግሞ በአጭር እየፈታን እየሰራን ያለ ነው፣ እያስተካከልን ያለ ነው። አብዛኞቹ ቦታ ማስተንፈስ ችለናል። የተወሰኑ ግን መሰረታዊ ድሬኔጅ ላይን የሚፈልጉ ቦታዎች አሉ። እነዛንም እያስተካከልን ያለ ነው። እኔ ባለኝ መረጃ መሰረት አሁን የተለየ ጉዳት የተደረሰበት አልደረሰኝም። ሌላው ትንሽ አካባቢ ሰው ሞቷል። እኔ መረጃ በዚህ የለኝም። በጎርፍ ምክንያት ነው፣ በሌላ ሊሆን ይችላል። በጎርፍ ሰው የለም። በዚህ እንግዲህ የቱሪዝም ከተማ እንደመሆኗ መጠን ይህ አሁን አሞራ ገደል ምናምን የሚባሉት አካባቢዎች ላይ ያለው የዚህ የአሳ ግብይቱ በራሱ የሆነ ስርዓት አያስፈልገውም ወይ? ከቆሻሻ ከጤና አኳያ በእርግጥ አሁን እዛ ጋር ስራሱ እንደው ሰው ለመመገብስ የሚያስችል ሁኔታ አለ ወይ? እኔ በተመለከትኩት ለአቅመ እርድ ያልደረሱ ትንኝ ጣሳዎች፣ እንደውም ጋዜጠኛ መሆኔን አውቀው ፎቶ እንዳላነሳ ሁሉ ነው የከለከሉኝና ላሳየሁት አስቤ ነበር። ዛሬ እንደምመጣ ሳ ከዚህ ቀደም መጥቼ የተመለከትኩትን ነው የምነግሮት። ልክ ነው ወይ? እዛ አካባቢ ቁጥጥር ያለ አይመስልም። አንደኛ ሀይቁ ደህንነቱ መጠበቅ አለበት። ዝም ብሎ ቆሻሻም በእንደዚህ አይነት በቆሸሸ ገላም እንደዚህ መረገጥም ያለበት አይመስለኝም። እየተወዛወዘ ይገባል። እዛ ጋ ያለው ጣቢው ምኑ እዛው ተደፍቶ እዛው ተጠብሶ እዛው መብላት ተመልሶ እዛ ውስጥ እንደገና እነዚያን ለብዛ ህይወቱ ተገቢነት ያላቸውንና በዝርያቸው መብዛት ያለበትንም እነዛን የሚያካክሉ አሳዎች አበባ አስመስለው በልተው መሸጥስ በዓለም አቀፍ ወንጀል ጭምር እኮ የሚያስጠይቅ ነው ቢታይ። እና ልክ ነው እዛ አካባቢ ያለ ሀይቁ ዳር ያለ እንቅስቃሴ እኔ ልክ አይመስለኝም። ሀዋሳ አሞራ ገደል የሚባለው በተለምዶ እዛ አካባቢ ያለው ትክክል ነው። ብዙ መስተካከል ያለባቸው ነገሮች አሉ። እዛ ያለው ትልቅ ማህበር ነው ያለው፣ በማህበር ተደራጅተው ነው ወጣቶቹ የሚሰሩት። አንድ ያደረግነው ነገር ምንድን ነው፣ ከዛ ጠጋ ብሎ የሆነ የለማ ቦታ አለ እዛ ጠገባቸው፣ እዛ በስርዓት እንዲሰሩ ቦታም ሰጥተናቸው ነበር። እሱንም ራን ሊያደርጉት አልቻሉም። አሁን እያሰብን ያለ ነው እነሱን ማስተማር ማሰልጠን፣ በሚገባ ስራውን እንዲሰሩ ከፍ እንዲያደርጉት ማድረግ ነው። በጣም ብዙ ቱሪስቶች ይሄዳሉ። እርስዎ እንደውም የእኛ ሰው ስለሆኑ ችግር የለውም፣ የኢትዮጵያዊ ስለሆኑ
አንዳንድ የውጭም ሰዎች ስለሚሄዱ የኛም ገጽታ ስለሆነ መስተካከል አለበት ማለት ነው። ኳላም መገደብ ጀምረናል ውሃውን እዛ ሙሉ ሲያልቅ ያዛ ከቆሻሻማ የሆነው ረግረጋማ አካባቢው በደንብ ለምቶ ወኪንግ ሮድም ኖሮት በስርዓት ተፈቀደለ ሰው ብቻ በሚገባ ተራይቶ የሚሰራበትን አይነት ስርዓት መዘርጋት አለብን። አሁን አይተን ሌሎች ድጋፍ የሚያደርጉን ተቋማትም እየፈለግን እንትኑ ግን ግቢው አሁን አሞራ ገደል ስርዓት ያስፈልገውም ወይ ማለት ለገጽታ ግንባታም አሁን ነጮቹን ብቻ ሳይሆን ለኛም አይነቶቹ ዝም ብሎ ማንንም እየገባ በፈለገው መንገድ ምሎት መለመን ምንን በለው የሆነ ቋንቋውና የኔ ቢጤ አይሏቸው ዘራፊ አይሏቸው አሁን ከጽዳታቸው ጀምሮ ከጥበቃ ከጸጥታው ጀምሮ የሆነ ነገር ለካውን ታቡር ተራራን እንደሚያደራጁት በቃ ተሰርቶ ቁጭ ያለ በጣም ብዙ ገቢ ሊሰበሰብበት የሚችል ሆኖ ሳለ አንደኛ ሰዎች ለመዝናናት እንኳን ቁጭ ብለው እኮ አይችሉም። በበርካታ ምንድነው የኔ ቢጤ ለበላቸው በቃ አምጣ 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 ነው በቃ። እና ሰዎች ቁጭ ብለው ጥሞናቸውን ሰብሰብ ብለው ነፋሻ አየር ተቀብለው ለመመለስ እየመጡ ግን በለማኝ ተዋክበው መመለስ ያለባቸው አይመስለኝም። እንደዛም ሆኖ ደግሞ በቃ ይሄ እንትኑ ላይን ይቀፋልና ያለውን ሀብት በአግባቡ አስተካክሎ ለመጠቀም ቱሉ እውነት ነው ያ ቦታ መስተካከል አለበት። ከፍ ባለ ሁኔታ ተስተካክሎ አገልግሎት መስጠት አለበት የሚለው እውነት ነው። የተወሰነ አምና ጀምረን አልተሳካልንም። ሌላ ቦታ ሰጥተናቸው አድራይተናቸው በትክክል ስሩ ብለን ነበር። ስለለመዱት ወደዛው ተመለሱ ወደ አሁኑ ያችን ግርግሩንና ምኑ ስለለመዱት ቀጣይ ግን መሰራት አለበት ብዬ አስባለሁ። ሲዳማ ክልል እንግዲህ ይሄ ሁሉ ስራ ያለበት ይሄ ሁሉ ተሿሚ ያለበት ይሄ ሁሉ ጉዞና ስብሰባዎች ጉባኤዎች ያለበት እንደ ክልል 501 ሚሊዮን ብር ብቻ ነው ለአበልና ስራ ማስኬጃ ወጪ ያደረገው በዚህ አመት። ከተማው ደግሞ ዋሳ 491 ሚሊዮን ብር የ10 ሚሊዮን ብር ልዩነት ነው። በዚህ ደረጃ መሆን ነበረበት ወይ? ያላችሁ ስራ እና አገልግሎት በክልሉ ጋር በዚህ ደረጃ ተቀራራቢ መሆን ነበረበት ወይ? ስለዚህ ቀደም ሲል የሚሏቸው የካፒታል የፕሮጀክት ወጪዎች በደንብ የታሰበባቸው አይመስልም። ኤግዛክት መረጃው ቁጥሩ ትክክል አይሆን ይችላል፣ ግን አዋሳ ከተማ አስተዳደር ያለው የስራ ጫና ያለው የስራ እንቅስቃሴ ከተማውን ቀድማታ መጠበቁ ማስጠበቁ ቀላል አይመስለኝም። ለምሳሌ ገብርኤል በዓል እንኳን ሲከበር ለጸጥታ አካላት የምናወጣው ወጪ ያ ሁሉ ትንሽ ነው የሚባል አይደለም። ለምሳሌ ትልቅ በዓላት በዚህ ዓመት ከተማችን ውስጥ ተከብሯል። የብሔር ብሔረሰቦች በዓል አዋሳ ውስጥ ነው የተከበረው። የብልጽግና ጉባኤ እዚህ ነበር። የተለያዩ በዓላት እዚህ ነበሩ። ከተማ አስተዳደር ይሄን ሆስት የሚያደርገው ብዙ ኃላፊነት አለበት። እንግዶቹን ተቀብሎ ሆስት አድርገው የሚሸኘው ይሄ ከተማ አስተዳደር ነው። በዚህ በተጨማሪ ይሄ በየቀኑ የሚጸዳው መንገድ፣ በየቀኑ የሚሰራው ስራ፣ በየቀኑ የሚጠረገው መስተንግደው ትንሽ አይደለም። እውነቱ ብናወራ ከዚህ በፊት ከነበረው አሁን 400 ሚሊዮን አካባቢ ደርሷል። ልክ ነው። አምና ከነበረው ወደ 30 ወይ 40 ሚሊዮን አካባቢ ከፍ ብል 300 ምናምን አካባቢ ነበር። በዚህ አመት ደግሞ ለ2016 ራሱን ያዝ ነው ከዛ ከፍ እንዳይል። በጣም ብዙ የስራ ጫና ያለበት ከተማ ነው። ብዙ እንግዶችን የሚቀበል ነው። ብዙ ኃላፊነት የሚሸከም ከተማ ነው። ይሄ ከተማ ስንመድብም አብዛኛውን የመደብ ነው ለዚህ ሳይሆን ለፕሮጀክቶቻችን ነው። ለምሳሌ 1.3 ቢሊዮን አካባቢ የመደብ ነው ለፕሮጀክት ነው። ወደ 1.3 ወይ 2 ምናምን አካባቢ የሚጠጋ ለደሞዝ ነው። ደሞዝ ትልቅ ሰራተኛም አለ ከተማ ውስጥ። እኔ የቀጠርኩ ሰራተኛ አለን። ከዚህ ተቀጥሮ ከቁጥር በላይ ያለ ሰራተኛ አለን። እኔ ከመጣ ወዲህ የተቀጠረው ከመቶ ያልፍ። በጣም ቀንስነን ዲስክሬጅ አድርገናል። ቅጥር እንዳይኖር በጣም የታፈነ መዋቅር ነው። በነገራችን ላይ አዋሳ ከተማ ያላት ባክሎግ ቀላል አይደለም። ህገወጡን ብትመለከት ትልቅ ባክሎግ ነው። እኔ ተማሪ እያለሁ ጀምሮ ዙሪያ ሙሉ በህገወጦች በኢንፎርማል መንገድ አልቋል። በጣም ብዙ የእዳ ጫና አለባት ከተማ። ብዙ ጊዜ ኮሚትመንት እየተገባ ያልተፈጸመ እዚህ ከተማ ውስጥ። ይህንን እኛ የተሸከም ነው እየከፈልን እያስተካከልን እያረም ነው እየን ያለ ነው። በዚህ በተጨማሪ ደግሞ የሆስቲንግ ከተማ እንደመሆኗ መጠን፣ የቱሪዝም ከተማ እንደመሆኗ መጠን ብዙ በዓላት ይኖራል፣ ብዙ ዝግጅቶች ይኖራል። የከተማ ኃላፊነት ተወስዶ ይሰራል። ስለዚህ ለፕሮጀክቶች ቅድሚያ ሰጥተናል። ያው መጀመሪያ ሰራተኛ ደሞዝ ማግኘት አለበት፣ ይህን ይሰጥተናል።
رنجو راسو كايي بتاع كفتنيا نو نا اني بتنيقاقي يتمرى سلهونه يهني ياكل انتني تبال عليهم ليلاو ني عندان دغزي سوتشم يتوسن سوتش ودي ودي ميارغوت كتمان متكم سايون كتمان يغدالي كتمان يولاچنم نو كتمان متتبابر مدغف ماغز بميكبا ماغز اجيك ياسفلاغي نو لمثالي قدميان لا نساهلي ብዙ ከተሞችን ተመክሮ አይተናል ለነሌዝበን ሌሎችን ከተሞች ሐዋሳ እምቀቅም አላት ታዳጊ ከተማ ነች እንደነሱ ማደግ ትችላለች እንደነሱ እንድታድግ ግን ከተማዋን የተረጋጋ በፈጠራ ተደገፈ በቂ ድጋፍ የሚደረግለት አማራር ፈጻሚ ማዘጋጀት ያስፈልጋል አለበለዚያ ከተማ ማሳደግ አንችልም ከተማ መረጋጋት አለበት አማራው መረጋጋት አለበት ሲረጋጋን አማራሩን ፈጠራም ይችላል ሁለተኛ ደግሞ በቂ ድጋፍ ያስፈልጋል ይሄ ከተማ እጅግ በቂ ድጋፍ አሁን ግን እኔ ዝም ብዬ ሳያችሁ የሆነ መወራወር አለ እንደሱ አይነት ነገር ያለ አይመስልምና እሱ ላይ ኮሜንት እንዲያደርጉ ነው ያ በነገራችን ላይ ስዳማ ክልል አዲስ ክልል ነው አዲስ ክልል እንደመሆኑ መጣ በራሱ ብዙ ሐላፊነት አለበት ብዙ ማስተካከል ያለበት ነገሮች ብዙ አሉት ደግሞ ነበር ከተማ ስታብሊሽ ሆነ ነው ያው የራስ ብዙ አላፍነትም ይያለው የኔ ከተማ ለማርዳትም ወክራ ያረጋል ግን ብዙ ድጋፍ ይፈልጋል የከተማ የግማቅፎች ያስፈልጉታል በየሴክተሩ በራሳቸው ላይ ያላችሁ ህግ አሰራር መዘርጋት አለበት የግማቅፎች መዘጋጀት አለባቸው ድሮ የከተማ ፋይናንስ ድጋፍ ላይ ያገኝ ነበር ከክልል እሱ ራስ ከተቻለ መደረግ አለበት ባይሆን የፒኤልሲ ገቢው እንኳን ሳይቆራረጥ እንዲደርስ ማድረግ መቻል አለበት ለዚህ ድጋፎችን ካረክ ከተማው በሰጠው መጠን ነው የሚተፋው የሚሰጠው ውጤት የሚታየው ውጤት የሚያሳየውና ለዚህ ድጋፎችም መጠናከር አለባቸው የሚላለኝ አሁን እየተደረገ ያሉ ሙከራዎችን ቢኖሩ ከዚህ በላይ ከፍ ብለው ይደገፍ ከተማው ለውጥ ያመጣል በየስባል ወደ ተመልካቾቻችን እንግዲህ ስትከታተሉት የነበረው በዋሳ ከተማ አስተዳደር የከተማ አስተዳደሩ ከንቲባ አቶ ጸጋዬ ቱኬ ጋር የነበረኝን ቆይታ ነው የነጻ ሐሳብ የውይይትና የክርክር ዝግጅታችን የዛሬው ይሄንን ይመስል ነበር እዚህ ተገኝተን ይሄን የመሰለ ቃለ ምልልስ እንድናደርግ ስለፈቀዱልን ስለተቀበሉን አሁንም በተመሳሳይ በድጋሚ በዋልታ ነጻ ሐሳብ ተመልካቾች ስም እጅግ አድርጌ አመሰግናለሁ ስሜነ ባይፈርስ ነኝ ሳምንት እንገናኛለን በሌላ እንግዳ በሌላ ርዕሰ ጉዳይ ለዛሬው በዚህ አበቃለሁ ቻው ሰላም መልካም ሳምንት